ሰላም ሰላም እንዴት ናችሁ እንኳን ወደ ቻናላችን በሰላም መጣችሁ የዚህ ቻናል አባል ካልሆኑ ሰብስክራይብ በማድረግ አባል መሆን ይችላሉ እንዲሁም ደግሞ ለወዳጅ ዘመዶ ሼር ያድርጉት ዛሬ በዋንኛነት ምናየው እንዴት አድርገው ነው ባንክ እንጠልፍ ዝምለው እናያለን ብዙን ጊዜ ባንክ መጥለፍን አጋናችሁ ወይም ደግሞ ባንክ መጥለፍ ያን ያህል በጣም የተካበደ ነገር አይደለም እንደሁኔታው ከሆነ በብዙ አይነት መንገዶች ባንኮች ይጠለፋሉ ነገር ግን ማንኛውም ግለሰብ ከመሬት ተነስቶ ልጥለፍ አይቻልም ምክንያቱም የተወሰነ እውቀት ሊኖር ይገባል ሆኖም ግን እውቀት ቢኖር ራሱ ያንን ነገር ለመፈጸም መጀመሪያ ራሱን ቻይድ ማድረግ ይኖርበታል ስለዚህ ዛሬ እንዴት አድርገው ነው ባንክ እንጠልፍ ከምሉት ውስጥ አምስት ዋነኛ መንገዶችን እናያለን የመጀመሪያው መንገድ እንዲህ ይላል አሁን ላይ አብዛኛው ሰው ወይም ደግሞ የአሁኑ ጄነሬሽን ሰው ማለት ነው ፋይናንሻል ክፍያዎችን በሞባይል ስልኩ ወይም በስማርትፎን መፈጸም እንደ የተለመደ ሆኗል አሁን ላይ ፋይናንሻል ክፍያዎችን በሞባይል ስልካችሁ በስማርትፎን ማለት ነው መፈጸም የተለመደ ሆኗል ይላል በመቀጠል ምንድነው ምለው ባንኮች የራሳቸው የሆነ ኦፊሻል አፕሊኬሽኖችን ለደንበኞች ያቀርቡታል ወይም ተደራሽ ያደርጉታል ባንኮች የራሳቸው ኦፊሻል አፕሊኬሽን ተደራሽ ያደርጋሉ ለደንበኞቻቸው ይህ ማለት ለምሳሌ በእኛ ሀገር ኮመርሻል ባንክ ኦፍ ኢትዮጵያ ሲቢኢ ብር አለው ኮመርሻል ባንክ ኦፍ ኢትዮጵያ ሲቢኢ ምት ፕሌይ ስቶር ላይ እናገኘዋለን የራሱ የሆነ ኦሪጂናል ኦፊሻል አፕሊኬሽን ማለት ነው ይሁንና ይህ በጣም ለአታከሮች ይህ አፕሊኬሽኑ መሰራት ሳይድ ኢፌክት አለው ለዩዘሮች ማለት ነው ለአታከሮች ደግሞ በጣም ፖዚቲቭ የሆነ ነገር ነው ማለትም ተመሳሳይ የሆነ ፌክ አፕሊኬሽን በመስራት ልክ እንደ ኦፊሻሉ አስመስለው ታርጌት ያደረጉትን በማንኛውም ዘር ማለት ነው ያንን አፕሊኬሽን ስልካቸው ላይ እንዲጭኑ የማሳመን ወይም ደግሞ ያንን አፕሊኬሽን ልክ ከኦፊሻሉ ሲቢኢ የተላከ በማስመሰል ለምሳሌ አይነት ነው ሲቢኢን ያልኩት የተላከ በማስመሰል ይህንን ነገር ተደራሽ ያደርጉታል ማለት ነው ይህ እንግዲህ በእንደዚህ አይነት መልኩም ባንኮችን መጥለፍ ይቻላል ማለት ነው ይህ እንግዲህ አንደኛው መንገድ ነው ሌላኛው ደግሞ ምንድነው ያው ማልዌር በመላክ ነው ሌላኛው ደግሞ በብራውዘር ውስጥ ኢንተርኔት ባንኪንግ እንተቀሙ ከሆነ ብራውዘራቸው ላይ ያ ግለሰብ ኢንተርኔት ባንኪንጉን በመጠቀምበት ጊዜ ማለት ነው ተጠቅሞ ሊዘጋውም ይችላል ኢንተርኔት በመጠቀምበት ጊዜ ቫይረስ ወይም ማልዌር ምንለውም በመላክ ያንን ክሊክ ሲያደርገው ማለት ነው ሊንክ ሊሆን ይችላል ኦር ፒኤችፒ ዌብ ፔጅ ሊንክም ሊሆን ይችላል ኢሜጅም ሊሆን ይችላል ያንን በመላክ ያ ሪዳይሬክት እንዲያደርግ ወይም ደግሞ እዛው ላይ ዳይሬክት ተቀፍ አክሰስ ሊያገኝ ይችላል ማለት ነው ከዛም ሎጎችን ወይም ደግሞ ያግለሰ ባንኩን ሎግን ያደረገበትን ሙሉ በሙሉ ዳታ ኤክስትራክት አድርጎ ለዛ ለአታከሩ መረጃ ይልክለታል ማለት ነው በእንደዚህ አይነት መንገድም ይጠለፋል ማለት እሺ ወደ ሶስተኛው በመነድበት ጊዜ አብዛኛው የኢትዮጵያ ዜጋ እስካሁን ድረስ አልነቀው ይሄም ምንድነው ዋይፋ አገኘም ብለው ዋይፋ ፐብሊክ ዋይፋዎችን ይጠቀሙታል በጣም የሚያሳዝን ነገር ነው ዋይፋ አገኘሁኝ ብቻ ብሎ ሳይሆን አሁን ላይ ዋይፋ ሃክ አደረኩኝ ብሎ ይጠቀሙታል ይህ በጣም የሚያሳዝን አይነት ነገር ነው MITM የሚባል አይነት አታክ አለ ማን ኢን ዘ ሚድል አታክ የሚባል ማለት ይሄ ማን ኢን ዘ ሚድል አታክ ወይም MITM የምንለው ምንድነው ጉዳቱ አብዛኛው የኢትዮጵያ ሰው ምንም ስለዚህ አይነት ነገር እውቀቱ የለውም ምንም አይነት ነገር ግድም አይሰጠውም በቃ ዋይፋ አገኘሁኝ ብሎ ሙሉ በሙሉ ይጠቀማሉ ማለት እነኚህ VPS አፕ የሚባሉትንም እነሱንም ተጠቅመው ዋይፋ ሃክ አደረኩኝ ብለው ሲጠቀሙ ተገንዝቤያለሁ ይሄ በጣም የሚያሳዝንና የሚያሳፍር ነገር በተለይ እናንተ ዋይፋውን መጠቀማችሁ ሳይድ ኢፌክት እንዳለው መገንዘብ ሊኖራችሁ ይገባል ምንም የማታውቁት ዋይፋ ነው ምንም እዛ ዋይፋ ምን ይሰራበት ምንም ነገር አታውቁ ነገር ግን ዋይፋ ስለሆነ ኢንተርኔት አክሰስ ስላለው ብቻ ያንን ነገር ተጠቅሜ የፈለኩትን ፋይል ዳውንሎድ አደርጋለሁ የፈለኩትን ሶሻል ሚዲያ እጠቀምበታለሁ ብላችሁ ነው የምጠቀሙ ነገር ግን ያ ዋይፋ የእናንተን ዩዘር ክሬደንሻል ዳታ ሊሆን ይችላል የእናንተን ሙሉ በሙሉ ዲቫይዛችሁን አክሰስ አግኝቶ ልክ እናንተ ያላደረጋችሁትን ነገር በእናንተ ስልክ ሊያደርግባችሁ ይችላል ኢቨን ስልካችሁን ተጠቅሞ ሀክ ሊያደርግባችሁ ይችላል ስለዚህ ይህ ነገር ጉዳቱ ያመዘነ ነው ከጥቅሙ ይልቅ ፐብሊክ ዋይፋ የሚባሉትን ጭራሹን አለመጠቀም አራተኛውና ሌላኛው ደግሞ replacing a real banking app with a fake one ቀደም እንዳልኩት ነው ትክክለኛ የሆነውን የሲቢኢ ለምሳሌ የሲቢኢ ባንክ አፕሊኬሽን አለ አይደል ያን አፕሊኬሽን በፌኩ ወይም ደግሞ ባክዶር በተጫነበት አፕሊኬሽን ሪቨርስ ማድረግ ነው ወይም ሪፕሌስ ማድረግ ነው ማለት ነው ስለዚህ አፕዴት የተደረገ ቨርዥን ነው ይሄን ይጫኑ ያለ ሜሴጅ በመላክ ወይም ደግሞ በተለያዩ አይነት መንገዶች ያ የባንኩ ዩዘር ይሄንን ሲቢኢ የተሰኘውን አፕሊኬሽን በሚጭንበት ጊዜ ፌኩን
ማለት ነው ያ ግለሰብ ምንም አይነት በማያቀው መልኩ እዲ አታከሩ አታክ አድርጉ የባንኩን አካውንት ሙሉ በሙሉ ልቆጣጠሩም ይችላል ማለት ነው ገንዘብ ማውጣትም እንዲሁም ደግሞ ማስተላለፍ የተለያየ ነገር ማድረግ ይችላልባታ እንግዲህ ከኦፊሻል ባንኮች ድረገጽ ወይ ደግሞ ኦፊሻል ከሆኑ ከባንኩ ጋር ሪሌት ካላችሁ ካልሆነ በስተቀር በፍጹም አፕሊኬሽኖችን ከሌላ ቦታ ቹም ከጉግል ላይ አገኛም ብላችሁ ዳውንሎድ አድርጋችሁ መጠቀም አይኖርባችሁ አምስተኛውና ሌላኛው ደግሞ ስም ስዋፒንግ ማለት ምንድነው እንዴት ነው የምሰራው ይሄ ስም ስዋፒንግ የሚባለው አታ በእኛ ሀገር ላይ እንኳን ያና ሄል ይሰራል ብዬ አልገምትም ምክንያቱም ስም ስዋፒንግ በሚጠቀሙበት ጊዜ ሃከሮች በቀላሉ ምንድነው ማድረግ የሚችሉት ምለው ልንገርላችሁ አሁን SMS authentication ኮዶች በእናንተ ስልክ ቁጥር ላይ ይላካል ያንን 2-step verification ማለት ነው ያንን SMS verification ለማግኘት ለሃከሮች ከባድ የሆነ ፈተናው ወይም ከባድ የሆነ ችግር ውስጥ ነው ይሁንና ይሄንን በቀላሉ ላሉ የሚያገኙበት መንገድ አለ ስም ስዋፒንግ የሚባለው እንግዲህ ይሄንን ለሚያገኙበት መንገድ ዋንኛው ይሄ ስም ስዋፒንግ ነው ስም ስዋፒንግ ማለት ከቃሉ እንደምንረዳው አንድ ነገር ስዋፕ ማድረግ ነው ስለዚህ የናንተ የነበረውን ስም ካርድ ወደ ሃከሩ የማዘዋወር ማለት ነው የማዘዋወር ሂደት ነው ይሄንን ሂደት እንዴት ነው የምፈጽሙት ቱ ፐርፎርም ስም ስዋፕ ላይ ይሄንን ስም ስዋፕ ለመፈጸም ሃከሩ የናንተ ኔትወርክ ፕሮቫይደር ለምሳሌ የኛ ኔትወርክ ፕሮቫይደር ኢትዮ ቴሌኮም ነው አይደል ኢትዮ ቴሌኮምን ቀጥታ ይገናኛል ማለት ነው በስልክ ይደውልላችኋል ልክ እናንተን አስመስሎ እናንተን መስሎ ማለት ነው ያ ሲም ካርዳቸው እንደጠፋና ሌላ ሰው እየተጠቀመበት እንዳለና አሁን በደወሉት ስልክ ቁጥር ላይ ያ ሲም ካርድ እንድትላልፍላቸው ወይም ደግሞ ያ የድሮ ቁጥራቸው እንደሆነና አሁን ላይ ጠፍቶባቸው እንደሆነ ነገር ግን አሁን ያንን ስልክ ቁጥር መጠቀም እንደምፈልጉ እና በአካል መቅረብ ሳይገኝባቸው ማለት ነው ይሄንን ነገር ያደርጉታል ስለዚህ በመጀመሪያ የናንተን ኢንፎርሜሽን ስቲል ካርድ ለእናንተ ኢንፎርሜሽን ጋዘር ካደረጉ ይህን ነገር ፐርፎርም ወይም ደግሞ ይህን ነገር ለመፈጸም ምንም አይነት ነገር አያግዳቸውም ማለት ነው ወደ ራሳቸው ስም ካርድ እንድዘዋወርላቸው ማድረግ ይችላል ስለዚህ ይህ ነገር በስኬታማ ከተጠናቀቀ ኔትወርክ ፕሮቫይደሩ የእናንተን ስልክ ቁጥር ከእናንተ ስም ካርድ ላይ ወደዛ ወደ ሃከሩ ስም ካርድ ምሳሌ ያደርገዋል ማለት ነው ይህ ሂደት እንዴት ነው እንግዲህ የሚካሄደው አሜሪካን ሀገር ሶሻል ሴኩሪቲ ነምበር የሚባል አለ እያንዳንዱ ግለሰብ የራሱን ሶሻል ሴኩሪቲ ነምበር ይሰጠዋል ማለት ነው እኛ ሀገር ላይ እንኳን ይህ ነገር የለም ለዚህ ያን ሶሻል ሴኩሪቲ ነምበር በተለያየ አይነት መንገድ አገኘ ማለት ለእናንተ የተለያየ አይነት ኢንፎርሜሽኖችን ጋዘር አደረገ ማለት በቀላሉ አክሰስ ያደርጋል ማለት ነው ይህንን ስም ስዋፕ ፐርፎርም ያደርገዋል እንደምታዩት ነው እንግዲህ ዩቲዩብ ያለኝ ያለው 70% ሰብስክራይብ ያላረገ ሰው ተመልካች አለ ማለት ነው ስለዚህ ይህንን ቪዲዮ የምትመለከቱ ባካችሁ ሰብስክራይብ ሳታረጉ አመቶቱ ከሆነ በጣም ያስተሳዝበናል ስለዚህ ሰብስክራይብ ላይክ ሼር ማድረግ እንዳረሱ እንዲሁም የደወል ምልክቱን መጫን እንዳረሱ በቀጣይ በተቃሚ በሆነ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ